ለኔ ኮመንታቸውን በጥላቻ ሚዲያዬን ደግሞ ፔጄን ደግሞ በሚገባ ከተጋሩ ልጆች የበለጠ ከኦሮሞ ልጆች የበለጠ ፔጄን ያሳደጉት እነሱ ናቸው። ለካ ባልመቻችሁን ትከታተሉኛላችሁ ማለት ነው። በዚህ አጋጣሚ ቲንኩ ማለት ፈልግ። እኔ ግን የእናንተን ሰው እንኳን ፎሎ ለመልስ እንድም ቀን እስቲ ገብተሽ እያዳሜ አልጠይቃችሁም። እኔ ጠይቃችሁኝ እንኳን አልመልስላችሁም። ይህን አክል እጠየፋችኋለሁ። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋጡማ ጎጃሚያ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ልኝ ሀባይቦች፣ እኔ በጣም ደህና ነኝ። ዛሬ አንድ ልጅ ይዤላችሁ ነው የመጣሁት። በጣም ያቃጣኝ ነው ያናደደኝ ማለት ነው። ያናደደኝ ምን መሰላችሁ? የተናደድኩበት ምክንያት አንድ ሰው ያንዱን ብሔር ከፍ ያንዱን ብሔር ዝቅ አድርጎ ሲያይ በጣም ያስጠላኛል። የሰው ልጅ ሰው እስከሆነ ድረስ ሰው በመሆኑ ብቻ ሊከበር ይገባዋል ማለት ነው። ይሄ ግን ማለት ነው የአንዱን ብሔር ከፍ የአንዱን ብሔር ዝቅ በማድረግ ራሱን ከፍ አድርጎ የሚያይ የወንድ አልጫ ነው። ወንድ ልጅ ዘረኛ ከሆነ ወንድ ልጅ የሚያምርበት እንዴት እንደው ታውቃላችሁ? ኮስታራ አለ አይደለ? በቃ ራሱ የሚያስከብር በቃ አለ አይደለ? ለሀገር ይጠቅማል ተብሎ ለሀገር ለወገኑ የሚያስከብር ሲሆን ነው። ይሄ የወንድ አልጫ አፉን እያጣመመ ጣማማ ምን ይመስላል? ወላሂ ለአዚም ትክክል ነው ያደረገኝ። እኔ አለ እንደዚህ ነው የምጠላቸው። ምን ስለሆነ ነው የምጠላቸው? እነሱም እኮ እንዳንተ 9 ወር ተረግዘው የተወለዱ ናቸው። ገባህ አይደለ? እሺ፣ የኔ ስድብ ከመስማታችሁ በፊት የልጁን ቪዲዮ አዳምጣችሁ ተመለሱ። እስኪ የልጁን ቪዲዮ አዳምጡልኝ። ዛሬ ስራ ያልኩኝና የኔን ፎሎዋሮች ማየት ጀመርኩኝ። የኔን ተከታዮች እኔ እንደምታዩት 20 ምናምን ሰው ብቻ ነው ፎሎ መልሼ ፍሬንዶቼ ማለት ነው። እና በጣም ብዙ ተከታዮች ይህ ሰፈሮች ናቸው ነፍጠኞች ማለት ነው። እና በጣም ይሳደባሉ። ልክ የሆነ ንግግር ጋላ ከብት ሰው አደረግን ሱሪ መልበስ እንደዚህ አራዳ ያደረግናችሁ እኛ ምናምን ብሎ የሚበጣጠሱት ናቸው። ለእኔ ኮመንታቸውን በጥላቻ ሚዲያዬን ደግሞ ፔጄን ደግሞ በሚገባ ከተጋሩ ልጆች የበለጠ ከኦሮሞ ልጆች የበለጠ ፔጄን ያሳደጉት እነሱ ናቸው። ለካ ባልመቻችሁን ትከታተሉኛላችሁ ማለት ነው። በዚህ አጋጣሚ ቲንኩ ማለት ፈልግ። እኔ ግን የእናንተን ሰው እንኳን ፎሎ ለመልስ እንድም ቀን እስቲ ገብተሽ እያዳሜ አልጠይቃችሁም። እኔ ጠይቃችሁኝ እንኳን አልመልስላችሁም። ይህን አክል እጠየፋችኋለሁ። ቢች አገባችሁ እረስተናችኋል ማለት እርዳታችንን አለመፈለግ ወደ እኛ እጆቻችሁን አለመዘርጋት። እጅ የዘረጋኝ ምን አገባኝ? ኧረ እባክህ፣ ኧረ አባቶች ወዴት እጃችሁን እየዘረጉ እንዳለ ያ መጀመሪያ ፋኖ እና ፈርፈሮ እና ማኖ አልቆብ የማን ሰራዊት መጥቶ እየተዋጋል እንደሆነ ንጠብቅ። እሺ፣ ቪዲዮን ካዳመጣችሁት ልጅዮ እንደተናገረው እንዲህ አድርጎ የንፍጡን ያክል እንደ ንፍጡ እንደሚጠላ ነው የተናገረው። እንደሚጠል ማለት ነው። ይኸውልህ የሰው ልጅ ሰው በመሆኑ ብቻ ልታከብረው ይገባል። የሰው ልጅ ሰው በመሆኑ ብቻ ሊከበርና ሊወደድና ሊጠላ ይችላል። በስራው ነው የሰው ልጅ የሚጠላ። የሰው ልጅ ልጠላው ከቻልክ በስራው እንጂ በብሔሩ ልጠላው አትሞክር። አንተ ሰገጤ ጠማማ ማለት ነው። እንደዚህ አፍን እያጣመምክ በቃ አንተ እኮ ነቅተሙታል፣ ሰልጥነሙታል። አቤት አቤት አቤት! ይኸውልህ እኔም ወንድ ልጅ መሳደብ እንዲህ ሚዲያ ላይ ወጥቼ መሳደብ በጣም ደስ አይለኝም፣ ግን በጣም ደሜን ስላጎሽከው ነው። የሰው ልጅ መውደድ ካለብህ መጥላት ካለብህ በዘሩ ሳይሆን በሰውየው በሰራው ስራ በጥሩ ስነ ምግባሩና በመጥፎ ስነ ምግባሩ ልትወደውም ልጠላውም ትችላለህ። ይሄ ከላይ የዚህ ብሔር ስለሆነ ይሄ የዚህ ብሔር ስለሆነ እያልክ እየወጣ ይሄን ስልጣኔ ብለህ አትደንፋሽ። ጠማማ የሆነት ነው። በጣም ነው ያቃጠለኝ። ብነክሰው ራሱ ደስ ባለኝ፣ ግን የት አገኘዋለሁ? ጭራሽ ጓደኝነት ሲጠይቀኝ ራት አልመልስም። ማነባ ይፈልግሃል? ማንኛውም ብሔር አይፈልግም። እንደዚህ አይነት ሰው ማንኛውም ሰው አይፈልግም። እኔ ራሱ እንዴት እነሱን እንዴት ሆነው ጓደኝነት እንደሚጠይቁ ራሱ ይገርመኛል። እኔ ላይኔ እንኳን አላይህም። ላይኔ እንኳን ሳይ እንዲህ ነው ማሳልፍ። ምክንያቱም ዘረኛ ሰው በጣም ያስጠላኛል። ዘርን በዘር የሚከፋፍል በቃ ስልጣኔ ሆኖ ነው አይደለም። እኔ የምለው ግን ማለት ነው እኛ አንዳንድ ሰዎች ማለት ነው ሀገር ስለምንም ነገር ሳናቅ እዚህ መተን ኢንተርኔት ላይ ምናምን የምናያቸውን ነገሮች እኛ በቃ ስንናገር እየሰለጠንና እየነቃን የሚመስለን ሰዎች አሉን። ሀባይ ስልጠንና እኮ እንደዚህ አይደለም።
አንተ የሰለጠንክ መስሎ ከሆነ ስልጥንና እንደዚህ አይደለም። ስልጥንና ቆንጆ ልብስ ለብሶ ወጥቶ ስለ ዘረኝና ስለሰበክ አይደለም። ጸጉር እንዲህ ስላንጨፈረር ከአራድነት አይደለም። አንተ ጭፍረር ማለት ነው። መጀመሪያ ጸጉርን በስነ ስርዓት ፈርዝ፣ ደነዝ። ሲቀጥል ማለት ነው ዘርን ከዘር እንዲህ ነው የምጠላቸው እንዲህ ነው የሚጠላቸው እያልክ ወጥተ ለማንኛውም ሰው ጥላቻ አትዝራ። አንተ እንደዚህ ስትል ነው እነሱ ደግሞ ዙረው የሚሰድቡ። በኋላ ሰደዊ ብለህ ደግሞ ኮሜንት አወጥተህ ትናገራለህ። ለአንተ ስድብ እንኳን ሲያንስ ነው። ገባ አይደለ? በኋላ እንዲህ ብለው ሰድበውኝ እኔ እኮ በቃ በጣም ነው የምጠይፋቸው። ኧረ እባክህ ተው እንጂ አልቀረብም። ጉረኛ ምን ስራ ከምትጸየፋቸው፣ አንተም ሰው እነሱም ሰው፣ ሁላችንም የአደም ልጅ ነን። ሁላችንም የአደም ልጅ ነን። ኢብነ አደም ሁሉም አንድ ነው፣ ልዩነት የለውም። አንተ ከእነሱ ከፍ የምትልበት እነሱ ከአንተ ዝቅ የሚሉበት የለም። ሰገጤ የነቃ ይመስለዋል እንዲህ ምንም ሳያቀዚ መጥቶ እኔ ግን እንደዚህ ስለሰደብኩ በጣም ይቅርታ፣ ከልብ ይቅርታ ጠይቃለሁ። ግን ስድቤን አሚን ብለህ ተቀበል፣ ቢመርህም ዋጠው። አሻ ሁለተኛ እንደዚህ አይነት ንግግር አትናገር። አቤት! ኧረ በስንቱ ልቁሰል፣ እኔ በስንቱ ልቁሰል። እንዲሁ ስንት ዘረኛ ስንት ጥመተኛ አለ፣ ሰውን ሰው የሚጠላ። ምን ስላደረጋችሁ ነው ሰውን ሰው የምጠሉት? ከሁሉም ብሄር አለ ሰውን ሰው የሚጠላ። ለምን ምስለው ነው ሰውን ሰው የሚጠላው? ለምንድን ነው የምጠሉት? ያ ሰውዬ መጥፎ ነው? ያ ሰው ጥሩ ስነ ምግባር የለውም? ያ ሰው ካላስ ያን ሰው አንቺ እኔ ካጠፋሁኝ ፋጡማ አንቺ ይህን አጠፍተሻል አንቺ እንደዚህ እንደዚህ አድርገሻል ብላችሁ እኔን ልወቅሱኝ ነው እንጂ የሚገባ እኔ በእኔ የተነሳ ሃይማኖቴን በእኔ የተነሳ ዘሬን የምትሳደቡ ይህ አግባብ አይደለም። ይህን አጥፍተሃል በቃ ተመለስ ብላችሁ አንድ ሰው ሲያጠፋ መናገር አለባችሁ እንጂ የከሌ ብሔር እንደዚህ ነው፣ የከሌ ብሔር እዚህ ይበልጣል፣ የከሌ ብሔር ይህን ያረጋል፣ ደግሞ አሁን የመጥቶ ደሜን ያጉሻል፣ ጉሽ የአራቡ አፈር ብላ ወደዛ ሄድ ምን ይመስላል? እጅ እንደው ሰው ስደት ወጥቶ አገር ቤት ስንኖር ችጋራማኝ ነን። ገባችሁ አይደለ? ከሀገር ስንወጣ ደግሞ ዘረኞች ነን። ምን ይሻለናል እኛ? በቃ እንደው ምንድን ነው የሚሻለን? አገር ቤት ድህነት ቆርመጥመጥ አድርጎን ሰርተን ለመቀየር እንደ ሰው ገንዘብ ለማፍራት ወደ አረብ ሀገር መጣን። ግን እስ አረብ ሀገር ስንመጣ ኢንተርኔቱ ሆዳችን ሞላ፣ ጠግበን አደርን። ከዛ ምን ገባነ? የእኛ ሆድ ስለሞላ እኛ ከሌሎች በላይ የሆን መስሎን ከኛ በታይ ሰው አለ። በቃ እኛ ስለለበስን ስለጠጣን ማማዬ ወይም ባባዬ የኔ አባት ከሀገር ተሰድተህ እኮ ነው እንደዚህ የተቀየርከው፣ ችጋራ ሙላ ማለት ነው። እዚህ መጥተህ ደግሞ አንዱን ዘር ከአንዱ ይበልጣል የምትለው ሁላ ኮተታም። ወንድ ከሆንክ ኢትዮጵያ ሆነ እንደዚህ መናገር ነበረብህ። ኢትዮጵያ ሆነ ማለት ነው፣ ሀገር ላይ ሆነ ማለት ነው። ያኔ መብለጥና ለመብለጡን ታይ ነበረ። አሁን አንተ እዚህ ሀገር ውጭ ሀገር መታ አረብ ሀገር መታ ስለሰራ ስለተቀየርክ እኛ ደግሞ በስደት ደግሞ ሁሉም ብሄር ነው እየተሰደደ የሚሰራው። ብሄርን ከብሄር አታጋጩ፣ ይበቃችኋል። እና በጣም ነው እኔ በጣም ነው እንደዛ ስትል የዘጋሃኝ ማለት ነው። ገባህ አይደለ? አንተ ብቻ አይደለም ብዙም ይዘጉኛሉ። ብዙ ብሄር የሚሳደቡ ሰዎች አሉ፣ በጣም የሚዘጉ። ፕሊስ ባካችሁ ፕሊስ፣ እስኪ እንደው በአላ እንደው ትክታክ እንደው ይሄ ትክታክ አፕሊኬሽን እንደው እህል ውሃውን ንቅል ያድርገው ጌታዬ፣ ከስር መሰረቱ እንደ ይዘጋ ዝግት ያደርገው። ከዛም በኋላ በምን ደም እኔ እኮ በጣም ነው የምጥላቸው እና ደግሞ እኔ እኮ እንደዚህ ነው የምጠላቸው፣ እንደዚህ ነው የምጠላቸው። ኧረ እባክህ እንደዚህ ነው እንዴ የምጠላቸው? አናቅም ነበረ፣ እኔ ለራሴ አላቅም ነበረ፣ ሌሎቹም አያውቁም ነበረ እንደዛ እንደምጠላ ሰው፣ የሰውን ልጅ እንደዛ እንደምጠላ አናቅም ነበረ። ቅሸታም፣ ስለጠላሃቸው ስለወደድካቸው ምናቸውም አይቀርብህም ማለት ነው። ገባ ማለት ነው። እኔ ራሱ ፎሎ አድርጌ ነበረ ዘረኛ መሆኑን ሳላቅ፣ ግን ፎሎዬን አነሳሁኝ ማለት ነው። አንተ ኪያ ኪያ የምትባል ሰውዬ ማለት ነው። ሰገጤ እንዱ ደግሞ ወንድ ልጅ ሲል በእናታችሁ፣ ሴት ልጅ ስትላላጥ የእውነቴን ነው የምላችሁ፣ ሴት ልጅ ቀበጥ ስለሆነ ያምርባታል። የሆነን ለመናገር ሴት ልጅ ስትላላጥ፣ መላላጥ ለማንም አያምርም፣ ግን ሴት ልጅ ስትላላጥ እንደ ወንድ ልጅ አይደለም። ለአንዳንዱ ያምራል፣ ለአንዳንዱ ደግሞ አያምርም። በዘረኝነት በሃይማኖት በኩል የሆነ ትልቅ ስር ሰደድ በሆነ ነገር በኩል አያምርባትም፣ ግን አንዳንድ ቦታ ላይ አይደለም መላላጥ መብቷ የሆነበት ቦታ ላይ ትላላጥ ያምርባታል። ወንድ ልጅ ግን በምንም በሉት በምንም ሲላላጥ አያምርበትም። እውነቴን ልንገራችሁ፣ በዚህም በሉት በዚህም ሲላላጥ ወንድ ልጅ አያምርበትም። አትላላጥ ለማለት ፈልጌ ነው። ይህን ይመስላል የዛሬው ምክሬ ማለት ነው። በስድብ የተሞላ ነው፣ ግን አትላላጥ። ሁላችንም ከፈሪ መሬት ተቆፍሮ ነው የምንቀበር። ሁላችንም እኩል ነን።
ማንኛውም ካንዱ በልጦ ማንኛውም ሺህ ዓመት የሚኖር የለም። ሁላችንም ሟች ነን። ሁላችንም እድሜያችን ባላህ እጅ ነው። ስለዚህ አትላላጥ። አንተ የበላህን በልተው አንተ የለበስከውን ለብሰው አንተ እንዳንተ ሆነው ሁላቸውም ቆመው የሚሄዱ ናቸው እና ሁሉም የዘጠኝ ወር ልጅ ነው። አንዱ ከአንዱ የሚበልጥበት ነገር የለም። ገባችሁ አይደለ? ይህን አውቃችሁ ልታምኑ ይገባል። እና ደግሞ አንዳንድ ደግሞ አላችሁ እዚህ እናንተ አረብ ሀገር ኢማራት እየሰራችሁ ጣይ ለጣይ ተቆፍራችሁ በግ እየጠበቃችሁ ምሽዋርም እየሰራችሁ ምንም በሉት የምትሰሩ ሰዎች አላችሁ። ባለፈው በጣም አንድ ጀሜን ያፈላው ልንገራችሁ በዚህ አጋጣሚ። ሱሪው እዚህ ጋር ነው የደረሰ ታች በቃ ከቂጡ ወልቋል እንዳለ። ከዛ ስቀርጎ በዚህ በኪስና በኪሱ ይህ ምን እንደቋጠረ አላውቅም። እርግጠኛ ነኝ ሶፍት ነው የሚሆን ሌላ ነገር አይሆንም። ቋጥሮ ኮልኮለን ስቀርቆ ሼቃሌትዬ እኔ እኮ እርግጠኛ ነኝ በቃ በእኔ ፍቅር መቶዎቻችሁ ቅጥል ብላችኋል፣ ግን እኮ አታገኙኝም፣ እኔ እኮ ትዝ አትሉኝም። ኧረ እባክህ ሱሪው ጅን መጀመሪያ ሱሪን ከፍ አድርገህ ታጠቀው፣ ከዛም በኋላ ደግሞ መተ ማለት ነው ስለ ሸቃሊት አውራ። እኛ ሸቃሊት ማለት ነው ራሳችንን ሰርተን ራሳችንን አክብረን ሰውምን ራሳችን አስከብረን ቤተሰቦቻችን የምናስከብር እኛ ማለት ለእኛ አልፎ ለቤተሰብ የምንረዳነን። ሸቃሊት ችጋራ እንዲ ችጋራሞች እኮ እንዲ እየወጣችሁ እንዲ ስትሉ በጣም ትገርሙኛላችሁ። ጉረኛ አትሁኑ። እውነቴ ነው። አሁን አንተ ሰልጥረ ሙተ ሸቃላ እየተሳደብክ ማለት ነው። የሀበሻ ህዝብ በሙሉ ሸቃላ ነው። ሀቂቀተን ኢትዮጵያዊ በሙሉ ሸቃላ ነው። ሰርቶ ገንዘብ የሚያገኝ ሰው በሙሉ ሸቃላ ነው። ሸቃላ ማለት ደግሞ ሰርቶ ገንዘብ የሚያገኝ ሰው ማለት ነው። ሸቃላ ማለት ሌባ አይደለም። ሸቃላ ማለት የሚሰርቅ ወይም ነፍሰ ገዳይ ወይም መጥፎ ስራ የሚሰራ አይደለም። በጉልበቱ በላቡ ገንዘብ ሰርቶ የሚያመጣ ሰው ማለት ነው። ሸቃላ ማለት መጀመሪያ ንግግሩ ነው ዋቀው ሰገጤ ማለት ነው። ሶሪ እንዲህ ዝቅ አድርገህ ተምትሞላፈጥ ይልቅ ማለት ነው። ሙልፍጥ እና አጥባችሁ እንደምታሰጡኝ ይገባኛል። አጥባችሁ አስጡኝ ደስ እንዳላችሁ ገባችሁ። እንደውም ሰብስክራይብ ራሱ ለቻናል ያርጉኝ አላልኩም፣ እረስቸዋለሁ ከመናደድ የተነሳ ማለት ነው። እና ይህ ልጅ ኪያ የሚባል ልጅ ማለት ነው በጣም ነው ደሜን ያፈላው። እንደዚህ ከነምጠላችሁ እኔ እኮ ዘር ያላያችሁ እናንተ ናችሁ የምታሳድጉኝ። አየ እነሱ ናቸው አንተን የሚያሳድጉ እንጂ አንተ ያለ እነሱ ባዶ ነህ ማለት ነው። አንተ ባዶ ባዶ ጭንቅላ ማለት ነው። እዚህ ጋር ባዶ ነው። እንዲህ እያጣመመ አፉን ጠማማ እንኳን አጣመ እንደውም አታምረኝም፣ እንደውም አታምረኝም ሳይ ራሱ ያንቀሸቅሸኛል። እንኳን ሊታጣመ ማለት ነው። ኧረ ወንድ ልጅ ኮራ ብሎ ጅንን ብሎ በቃ እንደው መቼ በተናገረ ሲባል ነው እንጂ ሴት እንደ ሴት ጋር ስፍጫ ሲያስጠላ ጫ ወደዛ ሄድ ምን ይመስላል? አትናገሩ፣ ስለ ሸቃሊት አትናገሩ፣ ስለ ሃይማኖት ስለ ዘር አትናገሩ። እዛው እርስ በርሳችሁ ስድብ ለስድብ እርስ በርሳችሁ ብትሰዳደቡ ይሻላል። ብሄር አታጋጩ። ገባችሁ አይደለ? ብሄር አታጋጩ። ገባችሁ? እሺ። ደግሞ ሌላለች ደግሞ ይችኛዋ ደግሞ ተመልከቱልኝ። ያትችን ደግሞ ማለት ነው የኢትዮጵያን ባንዲራ አህያ አረገችበት። እንደገና ደግሞ የኦሮሞን ባንዲራ ከፍ አድርጋ አህያ አንቺ ለራሱ አህያ ነሽ። ገባሽ አይደለ? አንቺ ለራሱ አህያ ስለሆንሽ ነው የክልል ባንዲራ ይዘሽ ሚዲያ ላይ የወጣሽ። አንቺ ደነዝ ማለት ነው። ምን ትመስላለች? የክልል ባንዲራ ይዘሽ የወጣሽው አንቺ ራሱ ክልል እኮ የክልል ባንዲራ እኮ ውጭ የውጭ ሰው አያውቀውም። ምን ነካችሁ እናንተ? ይህን አታውቁም እንዴ? ከሀገር ስትወጭ እኮ በኢትዮጵያ በአረንጓዴ ቢጫ ቀዩ ባንዲራ ነው የወጣሽ ከሀገር ስትወጭ። ለምንድን ነው አሁን የምታፍሪበት? እስኪ ይሱን ያልሽውን የክልል ባንዲራሽ እስኪ ወደ ላይ ከፍ አድርግ። ማን ያውቀዋል? እኛ ኢትዮጵያውያኖች እናውቃለን፣ እናውቃችኋለን። እህቶቻችን ናችሁ፣ ወንድሞቻችን ናችሁ፣ እንተዋወቃለን። አዎ የኛው ናችሁ፣ እናውቃችኋለን። ከኢትዮጵያ ውጭ ያለ ሰው ግን አያውቃችሁም። እኔ ራሱ እዚህ ሀገር ነው ያወቅኩት። የክልል ባንዲራ አብድን አላውቅም ነበረ። እዚህ ሳውዲ ከመጣሁ በኋላ ነው ሁሉም የክልሉን ባንዲራ ይዞ እንዲህ ሲያደርግ ያየሁት እንጂ የክልል ባንዲራ እንዳለ አውቃለሁ። እኛ ሀገርም እኛ ያለ ትምህርት ቤት ራሱ አብሮ ይተቀላል፣ ይዘመርለታል፣ ይወርዳል፣ ይሰቀላል አረንጓዴ ቢጫ ቀዩ ጋራ። ግን የጀማዓት ልኸይ እንዲህ ሚዲያ ላይ አወጣሽ ኛኛኛኛኛ በአረንጓዴ ቢጫ ቀይም ስትመጡ ያመኛል። አትንኩት፣ አትንኩብኝ፣ ባንዲራዬን አትንኩ፣ ያመኛል። ለእኔ ደግሞ ወንድሜ ነው ብዬ እህቴና ብዬ የማስባት ሴት ማለት ነው በአረንጓዴ ቢጫ ቀዩ ባንዲራ ያመነ ሴት ብቻ ናት። በክልል ባንዲራ በክልል የምትከፋፈሉ ሰዎች በጣም ነው የምጣላችሁ። አቋርጬ ሄጄ ነበረ። እሺ። እና ማለት ነው እንደዚህ የክልል ባንዲራ እየያዛችሁ እንደዚህ የምትደሰኩሩ ሰዎች ማንም አያውቃችሁም፣ አትልፉ ማለት ነው ውዶችዬ ማለት ነው።
እና እስካሁን ረስቸው ነበረ ያልተናገርኩት፣ ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ከዘረኝነት ነጻ የሆናችሁ ሰዎች ብቻ ነው የምፈልገው። አዎ፣ እና ቪዲዮን ሼር በማድረግ አድርሱልኝ ለዚህ ጨበሬ ማለት ነው። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። እወዳችኋለሁ። ሰላም ሁኑልኝ። ባይ ባይ።